እንደምን ሰነበታችሁ ውድ ኢትዮጵያውያን በዛሬው መርሃ ግብራችን ስለዋና ዋናዎቹ የጸሎት ሰዓታት የሚያወሳ መርሃ ግብር ይዘንላችሁ ቀርበናል። ይህንን የንስሐ ጊዜ ይህንን ታላቅ የጾም ወቅት ሊጸለይባቸው የሚገቡ ወሳኝ ሰዓቶችን አንድ የቤተ ክርስቲያን ልጅ ሊያውቅና ሊተገብራቸው እንደሚገባ አባቶች ያስረዳሉ። በእነዚህ ሰዓታት በመዓልትና በሌሊት የሚጠብቁ መላእክት የሚገናኙበት ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ በደሉ በጲላጦስ አደባባይ የቆመበት እመቤታችን ቅድስት ድንግል ማርያም የቅዱስ ገብርኤልን ብስራት የሰማችበት ጌታችን አዳምን ነጻ ለማውጣት በፈቃዱ ቅዱስ ሥጋውን ከቅድስት ነፍሱ የለየበት ወደ መቃብር የወረደበት ዳግመኛ ለፍርድ የሚመጣበት ወሳኝ ሰዓታት ናቸው። ለባምላክ ቅዱስ ዳዊት ስለ ጽድቅ ፍርድ በቀን 7 ጊዜ አመሰግነሃለሁ ብሎ እንደተናገረ ክርስቲያን የሆነ ሁሉ 7 ጊዜ በየዕለቱ እንዲጸልይ ቤተክርስቲያናችን ታስተምረናለች። ጸሎት መቼ፣ እንዴት፣ የት፣ በምን አይነትና በየትኛው ቦታ ምን አይነት ጸሎት ልጸልይ ብሎ ማንኛውም ክርስቲያን ሊጠይቅ ይችላል። በመሆኑም 7ቱ የጸሎት ጊዜያትም የሚከተሉት ናቸው። ጸሎተ ነግህ። ቅዱስ ዳዊት አምላኬ አምላኬ በማለዳ ወደ አንተ ገሰግሳለሁ እንዳለ ለሊቱ አልፎ ቀኑ ሲተካ ከመኝታችን ስንነሳ ምን ጸልዩ የጸሎት አይነት ጸሎተ ነግህ ይባላል። በዚህ ጊዜ የሚከተሉትን ምስጢራት እያሰብን መጸለይ ይገባናል። ለሊቱን አሳልፎ ቀኑን ስለተካልን እያመሰገንን ወተን እስክንገባ በሰላም ጠብቆ ውሏችንን የተባረከ እንዲያደርግልን እንጸልያለን። በዚህ ሰዓት የመጀመሪያው ሰው አዳም የተፈጠረበት በመሆኑ ያንንም እያሰብን እንጸልያለን። የሰው ልጅ በመዓልትና በሌሊት የሚጠብቁ መላእክት ለተልኮ ሲፋጠኑ የሚገናኙበት ሰዓትም ነው። የሌሊቱ መልአክ ሲሄድ የቀኑ መልአክ ሲቀርብና ሲተካ የሚገናኙበት በመሆኑ በዚህ ሰዓት እንጸልያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች በደል ሲል በጲላጦስ አደባባይ የቆመበት ሰዓት በመሆኑም እንጸልያለን። ጸሎተ ሰለስት ወይም የሶስት ሰዓት ጸሎት። ከነግህ በመቀጠል የምንጸልየው ጸሎት ጸሎተ ሰለስት ወይም የሶስት ሰዓት ጸሎት ይባላል። ይህ የጸሎት ጊዜ ሔዋን የተፈጠረችበት፣ እመቤታችን ቅድስት ድንግል ማርያም የቅዱስ ገብርኤልን ብስራት የሰማችበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሲል በጲላጦስ አደባባይ የተገረፈበት፣ ነቢዩ ዳንኤል ፊቱን ወደ ኢየሩሳሌም አቅጣጫ መልሶ የቤቱን መስኮት ከፍቶ የጸለየበት፣ ለአባቶቻችን ሐዋርያት መንፈስ ቅዱስ የወረደበት ወይም በኢየሩሳሌም ጸንተው በመቆየታቸው ከእግዚአብሔር ዘንድ ይህንን ታላቅ ጸጋ የተቀበሉበት ሰዓት በመሆኑ እንጸልይበታለን። የቀትር ወይም የስድስት ሰዓት ጸሎት። በዕለቱ እኩሌታ ላይ የምናገኘው ይህ ሰዓትም እንደዚሁ የጸሎት ጊዜ ነው። ይህም ጊዜ ሰይጣን አዳምን ያሳተበት፣ በዕፀ በለስ ምክንያት ለስህተት የዳረገውን አዳምን ለማዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ የዋለበት የቀን እኩሌታ በመሆኑ የፀሐይ ሙቀት የሚያይልበት፣ የሰው ልጅ ለድካም የሚዳረግበት፣ በዚህም ምክንያት አጋንንት የሚበረቱበት ጊዜ ነው። ስለዚህም የአዳምን ስህተት፣ የዳግማዊ አዳም የኢየሱስ ክርስቶስ መሰቀልና መሞት እያሰብን የቀን እኩሌታ በመሆኑ መዳከማችንን ተገን አድርጎ አጋንንት እንዳይሰለጥንብን እየለመንን እንጸልያለን። ተሰዓተ ሰዓት ወይም የዘጠኝ ሰዓት ጸሎት። 9 ሰዓት ላይ አራተኛውን ጸሎት እናደርጋለን። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ነጻ ለማውጣት በፈቃዱ ቅዱስ ሥጋውን ከቅድስት ነፍሱ የለየበት ሰዓት ነው። ቅዱሳን መላእክት የሰው ልጆችን በጎም ሆነ ክፉ ተግባር ወደ ፈጣሪ የሚያሳርጉበት ሰዓትም ጭምር ነው። ቆርኔሌዎስ የተባለ 100 አለቃ በጸሎት ጸንቶ ደጅ ሲጠና ከሰነበተ በኋላ ፈጣሪው ምላሽ ያገኘበት ሰዓት ነው። በዚህ ሰዓት ስንጸልይም የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራና ሞት እያሰብን ቅዱሳት መላእክት ከፈጣሪያቸው እንዲያስታርቁን እየለመንን የቆርኔሌዎስ እድል እንዲገጥመን እየተማጸንን እንጸልያለን። ጸሎተ ሰርክ ወይም የ11 ሰዓት ጸሎት። 5ኛው የጸሎት ጊዜ የሰርክ ጸሎት ነው። ስለዚህ የጸሎት ሰዓት ቅዱስ ዳዊት እንዲህ ይላል፣
صلوتين عند اطان بفيت تقبلني رجمن ساعتينم عند سرك مسوات تهون بلونال ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በፈቃዱ ነፍሱን ከስጋው ከለየ በኋላ ወደ መቃብር የወረደበትን ሰዓት ነው። በመሆኑም እነዚህ ነገሮች በሙሉ ያሰብን ተክተን መጸለይ ይገባናል። ጸሎተንዋም ወይም የመኝታ ጊዜ ጸሎት ይህ ጊዜ እለቱን በሰላም አሳልፈን ለሌሊቱ ረፍት የምንዘጋጅበት ነው። በሰላም ለዓለም ፈጣሪ በሰላም አሳድረን ብለን ራሳችንን በእምነት የምናስረክብበት ሰዓት ነው። እኛ ተኝተን የሚሆነውን አናውቅምና እርሱ ግን የማያንቀላፋ አረኛ ስለሆነ ይጠብቀናል። ስለዚህ ከመኝታችን በፊት ሌሊቱን እንዲባርክልን እንጸልያለን። በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በጌቴሴማኒ ጸሎት አስተምሯቸዋል። በመሆኑም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጸሎት ማስተማሩን ያሰብን እንጸልያለን። ሰላም አሳድረንም ብለለ ፈጣሪ ራሳችንን በእምነት አደራ እናስረክባለን። መንፈቀ ሌሊት ወይም እኩለ ሌሊት 6 ሰዓት። እኩለ ሌሊትም እንደ ቀናቱ የጸሎት ሰዓታት የተለያዩ ትርጉሞች አሉት። ቅዱስ ዳዊት ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ ማለት ይህ ሰዓት ከእግዚአብሔር ጋር የሚነጋገርበት እንደሆነ ገልጾልናል። ይህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ዋሻ የተወለደበት ሰዓት ነው። ሞትን ድል አድርጎ በታላቅ ኃይልም የተነሳው በሌሊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ የሚመጣበትም ሰዓት ነው። ከዚህ የተነሳ ለእኛ ሲል ከሰማያ ሰማያት መውረዱን ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን በማሰብ ሞትን ድል እንደነሳልን ማስበን በማመስገን ዳግመኛ ለፍርድ ሲመጣ በቀኙ ከሚያቆማቸው ወገን እንዲደምረን እየለመንን በዚህ ሰዓት እንጸልያለን። ነገር ግን ካለብን የስጋ ድካም፣ የዓለም ጫና፣ የኑሮ ፈተና የተነሳ ሰባቱን የጸሎት ጊዜያት ጠብቀን መጸለይ ካልተቻለንስ የሚል ጥያቄ ብዙሃኑ ኦርቶዶክሳዊ ማንሳቱ አይቀርም። በሰባቱ የጸሎት ሰዓታት የተቻለንን ያህል እንድንጸልይ ታዘናል። በመሆኑም እነዚህን የጸሎት ሰዓታት በገዳም ያሉ መነኮሳት በበረሃው የሚዞሩ ባህታውያን ይጠብቋቸዋል፣ ይጸልዩባቸዋልም። በከተማ በስራ ምክንያት ሩጫ በዝቶበት በሁሉም ሰዓት መጸለይ የማይቻለው ኦርቶዶክሳዊ ግን ቢያንስ በማለዳ ከእንቅልፉ ሲነሳና ማታ ወደ መኝታው ሲያመራ መጸለይ ይገባዋል። ጧትና ማታ በመጸለይ ከፈጣሪ ጋር ያለውን የአባትና ልጅ ግንኙነት ፈጽሞ እንዳይቋረጥ መትጋት ይገባዋል። በመደበኛነት ልንጸልይባቸው የሚገቡ ጸሎታትን የቤተ ክርስቲያናችን አባቶች በገዳማቱ በየአድባራቱ የሚዘወተሩ ዕለታዊ ጸሎታት እኚህ እንደሆኑ ስርዓት አበጅተውልናል። አንደኛው መዝሙረ ዳዊት ነው። መዝሙረ ዳዊት በገዳማት ከሚኖሩ አቡነ መነኮሳት ባህታውያን ጀምሮ በካህናት ምእመናን በሁሉም ዘንድ በየዕለቱ የሚጸለይ ጸሎት ነው። አባቶች ከፊደል ቆጠራው ቀጥሎ ዳዊቱን ያጠኑና ከዚህ ጊዜ ጀምረው እየደገሙት እየጸለዩት ይኖራሉ። ዳዊት ሳይደግሙ ወደ ዕለታዊ ተግባራቸው ፈጽሞ አይሰማሩም። ሁለተኛው ውዳሴ ማርያም ነው። ውዳሴ ማርያም ከተቻለ የሰባቱን ዕለታት ካልተቻለ የዕለቱን ማድረስ ተገቢ ነው። የዘወትር ጸሎት ካደረስን በኋላ የዕለቱን ውዳሴ ማርያም አድርሰን የወድስዋ መላእክትን ደግመን ከመቤታችን በረከት ተሳታፊ መሆን ተገቢ ነው። በዋልድባ የሚኖሩ መነኮሳት ውዳሴ ማርያም ከቅዳሴ ማርያም ሳያደርሱ ውለው ፈጽሞ አያድሩም። በየአብነት ትምህርት ቤቱ የሚገኙ መምህራንና ተማሪዎች፣ በገዳማት ያሉ መነኮሳት ሁሉ ውዳሴ ማርያምን በየዕለቱ ያደርሳሉ። እኛም ከአበው ተምረን ማታ ከመኝታ በፊት ወይም ጠዋት ስንነሳ ይህንን ጸሎት ማድረስ ተገቢ ነው። ሶስተኛው ወንጌል ዘዮሐንስ ነው። የዮሐንስ ወንጌልን በየምዕራፍ ከፋፍለን በየዕለቱ ማንበብ ሌላው ጸሎት ነው። አባቶች ይህንን ጸሎት በየዕለቱ እያደረሱ ብዙ ተጠቅመውበታል። ሌሎች ተጨማሪ ጸሎቶች እንደ ውዳሴ አምላክ፣ ሰኔ ጎሎጎታ፣ መልካ ኢየሱስ፣ መልክአ ማርያም፣ መዝገበ ጸሎት እንዲሁም በመዝሙረ ዳዊት መጽሐፍት ላይ ያሉትን ሌሎች ጸሎታት እንዲሁም ገድላት፣ ተአምራትን እንደየችሎታችን በእየዕለቱ ልናደርስ እንችላለን። ቢያንስ ግን ይህ ሁሉ ባይሆንልን ከላይ የጠቀስነውን
የመዝሙረ ዳዊትና ውዳሴ ማርያምን ጸሎት ማድረስ ይገባናል። በቸኮልንና መጻሕፍትን ለማንበብ ጨርሶውኑ ጊዜ በማይኖርን ሰዓት ይህንን እንድንጸልይ አንዳንድ አባቶች ይመክሩናል። አቡነ ዘበሰማያት ጸሎተ ሃይማኖት ሰላም ለኪ ወይም በውዳሴ ማርያም ፋንታ አቡነ ዘበሰማያት አንድ ከመዝሙረ ዳዊት በመዝሙረ ዳዊት ፋንታ ደግሞ በመጨረሻም አቡነ ዘበሰማያት ማድረስ ብንችል መልካም ነው። የጸሎታችን ቅደም ተከተል ምን መሆን አለበት ቢሉ አቡነ ዘበሰማያት አንድ ከመዝሙረ ዳዊት ውዳሴ ማርያምና ሌሎችም ቀጥሎም አቡነ ዘበሰማያት በእንተ እግዝእትነ ማርያም ጸሎተ ሃይማኖት በመጨረሻም አቡነ ዘበሰማያት ኪርያላይሶን 41 ጊዜ ማድረስ ይገባል። አጭር ጸሎትን እንደ መደበኛ ማድረግ ለፈተና ያጋልጣል። አጭር ጸሎት የምንጸልየው በጣም ስንቸገር ጊዜ ባጣንበት ሰዓት ነው። ይህንን ጸሎት እንደ መደበኛነት ይዞ በየዕለቱ አንድ አቡነ ዘበሰማያት ብቻ መድገምን ግን ስንፍና እንዳይሆን ያስፈራል። ይልቁንም በክርስትና ሕይወት ጅማሬ ላይ ያሉ ምእመናን ወይም ወጣንያን ክርስትናውን እስኪላመዱ ጸሎታቸው አጭር ሊሆን ይችላል። እየቆዩ ሲሄዱ ግን በጸሎት እየበረቱ ወደ መደበኛው ጸሎት መድረስ ግድ ይላቸዋል። ሁልጊዜ ግን አልበረታውም እያሉ አጭር ጸሎት እያደረሱ መተኛት ተገቢ አይደለም። ይህ አይነቱ አካሄድ የእግዚአብሔርን ቸርነት ለስንፍና ምክንያት አድርጎ መጠቀም ነውና። በቤታችን ከምንጸልየው ጸሎት በተጨማሪ በቤተ ክርስቲያን ተገኝተን ጸሎት ማድረስም እንዲሁ ተገቢ ነው። ቤተ ክርስቲያን የእግዚአብሔር ቤት እንደመሆኗ በእርሷ የሚጸለይ ጸሎት ከጸሎታት ሁሉ የላቀ ነው። በካህናት እየተመራ በህብረት ሆነን የምናደርሰው በመሆኑ ታላቅ ኃይል አለው። እግዚአብሔር በቤተ መቅደስ የምንጸልየውን ጸሎት እንደሚሰማ ሲያመላክተን እንዲህ በማለት ነግሮናል። አሁንም በዚህ ስፍራ ለሚጸለይ ጸሎት አይኖቼ ይገለጣሉ፣ ጆሮዎቼም ያደምጣሉ። ስሜ ለዘላለም በዚያ ይኖር ዘንድ ይህንን ቤት መርጫለሁ፣ ቀድሻለሁም። አይኖቼና ልቤም ዘወትር በዚያ ይኖራሉ በማለት ነግሮናል። ከዚህ አንጻር በቤተ መቅደስ እየተገኘን መጸለይ ተገቢ ነው። በሰንበት ቀን ኪዳን ማድረስ፣ ቅዳሴ ማስቀደስ የመጀመሪያውና ዋነኛው ተግባራችን መሆን አለበት። በሰንበት ያለበቂ ምክንያት ቅዳሴ የሚያታጉል በቀደመው አባቶች አባ ሚካኤል ወአባ ገብርኤል ቃል መወገዙን የተአምረ ማርያም መቅድም ይነግረናል። ከዚህ ጋር በሰዓታት በማኅሌት ጸሎታት ላይ በመገኘት ቤተ ክርስቲያናችን ካዘጋጀችልን የማይጠገም ማዕድ ልንሳተፍም ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ለሃይማኖታችን ፍጹም ፍቅር የሚኖረን ከእነዚህ ጸሎታት ጋር ስንተዋወቅ ነው። አሊያ የእንጀራ ልጅ መሆን ያመጣልና የመናፍቃንን አዳራሽ መናፈቅም እንዲሁ ይከተላል። ከላይ በተመለከተው የጸሎት ጊዜ እየተጠቀምን የጸሎት አይነቶችንም በምንችለው መልኩ እያደረስን በቤተ መቅደስ እየተገኘን ኪዳን እያደረስን ዳሴ እያስቀደስን ከፈጣሪ ጋር ዕለት ዕለት እንድንነጋገር ጸሎት ከሌለ መንፈሳዊነት ጥያቄ ውስጥ ይገባል። ስለዚህ እንበርታ፣ እንጸልይ። ፈጣሪ ለሁላችንም ብርታቱን ያድለን። አሜን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራና ስቃይ ሁሉ ያሻግርልን።